ተመልካቾቻችን በዜና መጽሔታችን አሁን ደግሞ የስፖርት ጉዳዮች የሚቀርቡበት ሰዓት ላይ እንገኛለን። አማኑኤል ጸጋዬ መረጃዎችን ይዞ ስቱዲዮ ተገኝቷል። አማኑኤል እንዴት ዋል? እንደምን ዋል ሰላምት? ደህና ነኝ። ከመረጃዎች ጋር መልካም ቆይታ። አመሰግናለሁ። ተመልካቾች እንደምን ዋላችሁ? የቀን ስፖርታዊ ዘገባዎች እንደሚከተለው ወደ እናንተ ይደርሳሉ። በኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት የመጨረሻ መርሃ ግብር ቅዱስ ጊዮርጊስ በሐዋሳ ከተማ ሲሸነፍ መቻል ወልቂጤን አሸንፏል። ትላንት ሐይቆቹ ከመመራት ተነስተው በሁለተኛው አጋማሽ ባስቆጠሯቸው ግቦች ፈረሰኞችን 2-1 ረቷል። ፈረሰኞቹ በ14ኛው ደቂቃ በአማኑኤል ኤርቦ አማካኝነት መምራት ቢችሉም ሐዋሳዎች ከረፍት መልስ በአሊ ሱሌማንና አማኑኤል ጎበና ግቦች ማሸነፍ ችለዋል። ውጤቱን ተከትሎ 39 ነጥብ ላይ የሚገኙት ፈረሰኞቹ የሶስተኛ ደረጃ ቦታቸውን ለባህር ዳር ከነማ አስረክበዋል። ከአስር ጨዋታ በኋላ ጊዮርጊስን ያሸነፉት ሐዋሳ ከተማዎች በ32 ነጥብ 9ኛ ደረጃ ላይ ይገኛሉ። ከዚህ ጨዋታ ቀደም ብሎ በተደረገ መርሃ ግብር መቻል በምኒል ወንድሙ ግቦች ታግዞ ወልቂጤ ከተማን አሸንፏል። 3-1 በተጠናቀቀው ጨዋታ ምኒሉ ከረፍት በፊት 3 ግቦችን አስቆጥሮ ክለቡን ለድል አብቅቷል። የወልቂጤን ብቸኛ ግብ ጋዲሳ መብራት ያስቆጥሯል። ድሉን ተከትሎ መቻል ነጥቡን 44 አድርሶ ከመሪው ኢትዮጵያ ንግድ ባንክ ጋር ያለውን የነጥብ ልዩነት ወደ 3 አጥብቧል። የኢትዮጵያ ፕሪሚየር ሊግን ንግድ ባንክ በ47 ነጥቦች ሲመራ፣ መቻል በ44፣ ባህር ዳር ከነማ በ40 ይከተሉታል። ወልቂጤ፣ ሻሸመኔና አንበሪቾ በወራጅ ቀጠና ውስጥ ይገኛሉ። የኢትዮጵያ ፕሪሚየር ሊግ 24ኛ ሳምንት መርሃ ግብሮች ከመጪው ሐሙስ ጀምሮ ፋሲል ከነማና ባህር ዳር ከነማ በሚያደርጉት ጨዋታ ይጀምራል። የኢትዮጵያ ሴቶች ከፍተኛ ሊግ 21ኛ ሳምንት መርሃ ግብር ዛሬ በሚደረጉ 2 ጨዋታዎች ይጀምራል። 11 ክለቦች እየተሳተፉበት በሚገኘው የኢትዮጵያ ሴቶች ከፍተኛ ሊግ ሊጠናቀቅ የአንድ ሳምንት ጨዋታ ቀርቶታል። ዛሬ የ21ኛ ሳምንት ጨዋታዎች ሲጀመሩ ቀን 8 ሰዓት ላይ ሸገር ከተማ ከኢትዮጵያ ስፖርት አካዳሚ ይገናኛሉ። ይህ ጨዋታ እንደተጠናቀቀ 10 ሰዓት ላይ ጉለሌ ክፍለ ከተማና አምቦ ጎል ፕሮጀክት ጨዋታቸውን ይጀምራሉ። ነገ 3 ጨዋታዎች ሲደረጉ ባህር ዳር ከተማ ከአቃቂ ጋር ይጫወታል። ፋሲል ከነማ የሳምንቱ አራፊ ክለብ ነው። ውድድሩን በ40 ነጥቦች እየመራ የሚገኘው ቂርቆስ ክፍለ ከተማ 2 ጨዋታዎች እየቀሩ ወደ ኢትዮጵያ ፕሪሚየር ሊግ ማደጉን አረጋግጧል። ባህር ዳር ከነማዎች ቂርቆስን ተከትሎ ወደ ፕሪሚየር ሊጉ ለማደግ ከጫፍ የደረሱ ሲሆን ዛሬ ሸገር ከተማ ነጥብ ከጣለ ወይም ነገ ባህር ዳር ከተማ ማሸነፍ ከቻለ ማደጉን ያረጋግጣል። የኢትዮጵያ ሴቶች ከፍተኛ ሊግ ውድድርን ቂርቆስ በ40 ነጥቦች ሲመራ፣ ባህር ዳር በ34 ሸገር በ30 ይከተሉታል። የውድድሩን ከፍተኛ ግብ አስቆጣሪነት ድርሻ ቤተልሔም ሽመልስ ከፋሲል እንዲሁም ምረት ታፈሰ ከሞጆ በእኩል 10 ግቦች ይመራሉ። በ2014 በኢትዮጵያ እግር ኳስ ፌዴሬሽን ከተቋቋሙ የፓይለት ፕሮጀክቶች መካከል አንዱ ነው። በባህር ዳር ከተማ የሚገኘው የወንዶች ፓይለት እግር ኳስ ፕሮጀክት የታዳጊዎቹ ፕሮጀክት በተለያየ የእድሜ እርከን በርካታ አሰልጣኞችን የያዘ ሲሆን የስልጠና ልምምድ ሜዳና አስፈላጊው ቁሳቁስ በሚገባ አለመኖር ቡድኑን እየፈተነው መሆኑን አባላቱ ተናግሯል። የኢትዮጵያ እግር ኳስ ፌዴሬሽን ድጋፉ በቂ ባይሆንም በተገቢው መልኩ እንደሚቀጥል ገልጿል። ሀና ማርያም መስፍን ተጨማሪ ዘገባ አዘጋጅታለች። በ2014 ፓይለት ፕሮጀክቱ ጅማሮውን ሲያደርግ በተለያዩ የሀገራችን ክፍሎች በሚገኙ አካባቢዎች የእግር ኳስ ችሎታ ያላቸውን ወደፊት በማምጣት ተተኪ እንዲሆኑ በማሰብ ነው። የኢትዮጵያ እግር ኳስ ፌዴሬሽን በዋነኝነት በሚመራው በዚህ ስራ ከ15 ዓመት በታች ተብሎ የተጀመረ ቢሆንም አሁን ላይ በሌሎች የእድሜ እርከኖችም ስልጠናዎች ከተጀመሩ ዘንድሮ 3ኛ ዓመቱ ላይ ይገኛል። በአማራ ክልል ደግሞ ባህር ዳር በወንድ ወልዲያ ደግሞ በሴት በርካታ ታዳጊዎች በፓይለት ፕሮጀክቱ እየሰለጠኑ ይገኛሉ። በሰሞነኛ የማደር ስፖርት ጥንቅራችንም ባህር ዳር ላይ የሚገኘውን የወንዶች ፕሮጀክትን ለመቃኘት ሞክረን ቆይታ አድርገናል። ስሜ ፋኑኤል መልካቸው ይባላል። ክረምት ላይ ነው ከዚህ ፕሮጀክት የተቀላቀልኩኝ። በዚህ አመት በዚህ ፕሮጀክት እየተሰጠን ያለው ስልጠና በጣም አሪፍ ነው እና ብዙ ለውጦችንም አግኝቻለሁ በእኔ ላይ። በኮቾቹም ደግሞ ያለው ቀረቤታና አሰለጣጠን አሰራር በጣም ደስ ይላል። ስሜ ደሳለኛ ይባላል። ሜትሮፖሊቲ ግቦት ዘንድሮ በ2016 ነው። ፊትነስ የአካል ብቃት አለው እንዲሁም ደግሞ የተለያዩ የሰውነት ብቃት እንቅስቃሴዎችን እንዲሁም ራስን ችለን ግፊትን ተቋቁመን እንድንሰራ ከኳሶች ጋር ድሪብልና እንዲሁም ፓስ ሃይቦሎችን ከኮቾች የተሻለ እናገኛለን ማለት ነው። እንቅስቃሴው አሪፍ ነው። ልጆች ከእለት ከእለት ያላቸው ነገር እየጨመሩ መጥተዋል። በፊዚካልም በሜንታልም በሁሉም ነገር የተሻሉ
ደረጃ ላይ ይገኛሉ። አሁን እስኪላቸው አሁን ያላቸው ብቃትና እንትናቸው በጣም ደስ የሚል ነው። ከነዚህ መጀመሪያ ትልቁ ኦብጀክቱ ምንድን ነው? ቤዚክ ቴክኒክስን ማሳወቅ ነው። ከዛ ደግሞ ቀስ እያች ደግሞ ታክቲክ የቲም ወርኩን አሁን የሚያደርጉት የቲም ወርክ የሚጫወቱ ጨዋታ ነው። ግን ምክንያቱም መጀመሪያ ስንሰራ ኳስ መምታትን፣ ኳስ መንዳትን፣ ኳስ መቆጣጠርን ጨርሰዋል። በተደጋጋሚ ከዚህ በላይ ይህን አዳፕት አድርገውታል። አሁን ወደ ቲም ወርክ ይገባሉ። በኢትዮጵያ እግር ኳስ ፌዴሬሽን የኮሚኒኬሽንና ማርኬቲንግ ዳይሬክተር የሆነው አብርሃም ገብረ ማርያም የፓይለት ፕሮጀክቱ ከተጀመረበት ጊዜ አንስቶ ከአሰልጣኞች ቅጥር ጀምሮ ድጋፍ እያደረገ መሆኑን ተናግሯል። በተለያዩ ወቅቶች የተለያዩ ድጋፎችን ስናደርግ ቆይተናል። የመጀመሪያው እንግዲህ አሰልጣኞችን የመደብ ነው። በተከታታይም ስልጠና በመስጠት በተለይም በየአመቱ የሪፍሬሸር ስልጠና በመስጠት ብቁ እንዲሆኑ በማድረግ አሰልጣኞችን የማብቃት ስራ በመስራት ላይ እንገኛለን። ሌላው ደግሞ ከኳስ ጋር በተያያዘ ከዚህ ቀደም 1000 በላይ ኳሶችን ለሁሉም ፓይለት ፕሮጀክቶች ለአንድ ተጫዋች አንድ ኳስ በሚል መርህ ለሁሉም ተጫዋቾች እንዲዳረስ አድርገናል። በእርግጥ ያ በቂ ነው ማለት አይደለም። በተጨማሪም በመዘና ውድድር ላይ በሚመጡበት ወቅት ደግሞ ሙሉ ትጥቅም በኢትዮጵያ እግር ኳስ ፌዴሬሽን አማካኝነት የትጥቅ አቅርቦት እያደረግን እንገኛለን። አሰልጣኞች የሚሰሩበት መንገድ የተሰጣቸውን ስልጠና ተግባር ላይ ለማዋል ያላቸው መነሳሳትና ፍላጎት ከፍተኛ መሆኑን በቦታው ተገኝቶ ለተመለከተው አያጠራጥርም። ሆኖም የተመቻቸ የልምምድ ሜዳ ትልቁ ችግራቸው መሆኑን ተመልክተናል። በተጨማሪም ከኢትዮጵያ እግር ኳስ ፌዴሬሽን የሚደረገው ድጋፍ ተጠናክሮ እንዲቀጥልም የቡድኑ አባላት ጠይቋል። ድጋፍ የለም እስካሁን ቢያንስ አሁን ከዚህ በኋላ እንኳን ሜዳ ቢሰጠን ብዬ አስባለሁ። ሜዳ ቢሰጠን ያው ዞሮ ዞሮ እኛ የምንሰራው ለሀገር ነው። እዚህ ጋር ብዙ ተሰጥኦ ያለው ልጆች አሉ እና ልክ ውድድሮች ከሌሉ እነዚህ ልጆች መታየት አይችሉም። ውድድሮች መካሄድ አለባቸው። የሜዳ ችግር ነው። ሜዳ እባካችሁ ስሙኝ፣ ብችል ለእኔ አንድ ሜዳ ስጡኝና ልክ እንደ አካዳሚ ብዙ ሰው ወጣት ላፍራ ብዙ ተጫውቶ ያቆሙ አሰልጣኞችም ተጫዋቾችም ስላሉ እነሱን ይዤ ላሰልጥንበት አንድ ሜዳ ይሰጠኝ። ለከተማ አስተዳደሩ ጥያቄያችን እናቀርባለን። ምናልባት ብሔራዊ ስቴዲየም ስራው ተጠናቆ ክፍት የሚሆን ከሆነ ግን በእርግጠኝነት 3-4 የልምምድ ሜዳዎች ስላሉ ከክልሉ ጋር እየተነጋገርን ከዩኒቨርሲቲዎች ጋር እየተነጋገርን የምንጠቀምባቸው ነገሮች እናመቻቻለን። አመቱ ሙሉ ሲሰሩ የነበሩትን ልምምድ ለመመዘን ሁሉም ፓይለት ፕሮጀክቶች የሚሳተፉበት የክረምት ውድድር እንደሚደረግ ከፌዴሬሽኑ ያገኘነው መረጃ ያመላክታል።